ብራቹ የማክሰኝት ቁጥር 1 ትምርቲት አመራሮች እና መምራን የተከበራችሁ ተማሪዎች እንኳን በሰላም መጣችሁ ማለት ፈልጋለሁ። ከዚህ በመቀጠል እንደሚታወቀው ትምርት ለዜጎች ሁለንተናዊ ብልጽግና ለማምጣትና ለማረጋጋት ቁልፍ መሳሪያ መሆኑ ለማንም የማይጠያይቅ አይደለም። በመሆኑ ማህበራችን በሁሉም የልማት ዘርፎች እንድትበለጽግ ተገቢነት ያለው የትምርት ፖሊሲና ስርዓት በመቅረጽ በሁሉም የትምርት ዘርፍ የትምርት ተሳትፎና ተደራሽነትን ለማሳደግና ብቃትና ጥራቱን የተረጋገጠ ትምርት ለመስጠት ሁለንተናዊ ስብዕና የተሟላ አምራች ተመራማሪ ንቁና ታታሪ ዜጋ የግድ ማፍራት የግድ መሆኑ ይታመናል። ስለሆነም የትምርት ሴክተሩ ደረጃቸውን የጠበቁ የትምርት ተቋማትን በማስፋፋት የትምርት ተሳትፎን በማረጋገጥ የመማር ማስተማር ተግባር ብቃትና ጥራቱን ጠብቆ በተጠበቀው ሁኔታ እንዲፈጸም የተቀመጠውን አገር አቀፍ የትምርት ግብ እንዲሳካ ሰፊ ተግባራትን እያከናወነ ይገኛል። ትምርት በባህሪው ሰፋ ያለ የሰው ኃይል የሚሰማራበት በመሆኑ የትምርት መሰረተ ልማትና ግብዓቶች ለማሟላት ሰፊ በጀት የሚጠይቅ መሆኑ ይታወቃል። በመሆኑም ያልተማከለ የትምርት ስርዓትን በመዘርጋት ሁሉም የትምርት ባለድርሻዎች በየደረጃው በማሳተፍ ትምርት ቤቶች የመሰረተ ልማትና የግብዓት ችግሮችን በመፍታት የመንግስት ትኩረት መስክ መሆኑ ይታወቃል። እንደ ወረዳችን ተጨባጭ ሁኔታ የትምህርት ቤቶች የመሰረተ ልማትና የግብዓት ችግሮች ለመፍታት በመንግስትና በትምህርት ባለድርሻዎች መጠነ ሰፊ ተግባራት እየተከናወኑ ቢሆንም አሁንም የትምህርት ብቃትና ጥራት ለማረጋገጥ ፈተና የሆኑብን ችግሮች የትምህርት ቤቶች ግንባታ በስታንዳርዱ አለመሆን፣ የራሳቸው የሆነ የተከለለ ቦታ ቢኖራቸውም አለመታጠርና ለህፃናት ደህንነት ስጋት መሆናቸው የመሳሰሉት ችግሮች አሁንም ፈተናዎች ሆነው ቀጥለዋል። በመሆኑም የማክሰኝት ቁጥር 1 አንደኛ ደረጃ እና መካከለኛ ትምህርት ቤት በ1960 ዓ.ም ተመሰርቶ ባለፉት አመታት ሀገራቸውንና ሳይማሩ ያስተማራቸው ማህበረሰብ ያገለገሉ ያሉ በርካታ ሞራን ያፈራ ሲሆን መምህራን በመመደብ መማር ማስተማር ስራውንን በመጀመርና ወደ ስራ በመግባት እንገኛለን። ነገር ግን ትምህርት ቤቱ ከተመሰረተበት ጊዜ አንስቶ የጥገና ስራ ያልተሰራለትና አብዛኞቹ ክፍሎች ከእንጨትና ጭቃ የተገነቡ በመሆናቸው ለመማር ማስተማር ስራው ምቹ ያልሆነና ለህፃናት ደህንነት ስጋት ሆኖ ነበር። በመሆኑም ችግሩን የተረዱት እነ ዶክተር አስረሱ ምስክር የድሮ የኮንክሪት የተገነቡ 6 መማሪያ ክፍሎችንና 3 ብሪዎችን እንዲሁም ከእንጨትና ጭቃ የተገነቡ 4 ክፍሎችን ደረጃውን በጠበቀ መልኩ ጥገና በማድረግ እንዲሁም ባለ 14 መክፈቻ ያለው የተማሪዎች ንጹህ የመጠጥ ውሃ በመሰራቱ የግቢ በር በመጠገንና የተማሪዎችንና የመምህራን ሰንደቅ ዓላማ ስርዓት በሚፈጸምበት ቦታ ላይ ግንባታዎችን በማስተካከል እና በማከናወን በአሁኑ ሰዓት ትምህርት ቤቱ ለመማር ማስተማር ስራው ምቹና ማራኪ እንዲሆን ሆኗል። ስለሆነም ይህን ላደረጋችሁልን ዶክተር አስረሱ ምስክር እና ልጆቻቸው በትምህርት ቤቱና ተማሪዎች ወላጆች ስም ታላቅ ምስጋና ይገባችኋል። አሁንም ቢሆን ትምህርት ቤቱ ካለበት ዘርፈ ብዙ የመሰረተ ልማትና የግብዓት ችግር በሚፈለገው ሁኔታ እየተፈቱ አይደለም። ዋና ዋና የመሰረተ ልማትና የግብዓት ችግሮቹ መጀመሪያው ደረጃውን የጠበቀ ቤተ መጻሕፍት፣ ቤተ ሙከራ ክፍል፣ በቂ የመማሪያ ክፍል እና የትምህርት ማበልጸጊያ ማዕከላት እጥረት የመሳሰሉት ያልተፈቱ ችግሮች ናቸው። በመሆኑ በዛሬው ዕለት ጥሪያችን አክብራችሁ የተገኛችሁ በዚህ ትምህርት ቤት የተማራችሁ የእነ ዶክተር በስምት የተማራችሁን የተማሪ ወላጆችና የአካባቢው ማህበረሰብ የእነ ዶክተር አስረሱ ምስክር የተቀደሰ ተግባር እንደ አርያነት በመወሰድ ከሌሎች የትምህርት ባለድርሻ አካላት ጋር በመቀናጀት ችግሮችን የምንፈታበትን ስልት በመምከር የመፍትሄ አቅጣጫ በማስቀመጥ በቀጣይ ተቋሙ የማክሰኝት ከተማና የአካባቢው ማህበረሰብ በሚመጥን ሁኔታ ደረጃውን ጠብቆ አገልግሎት እንዲሰጥ የዚህ ፕሮግራም ታዳሚዎች እና ባለድርሻዎች ችግሩን ለመፍታት የድርሻችሁን እንድትወጡ ስንል በአክብሮት በትምህርት ቤቱ ህፃናት ስም ጥሪያችን እናቀርባለን። አመሰግናለሁ። የማክሰኝትን አንደኛ ደረጃ ትምህርት ቤት እንደ አንድ ልማት አድርገን እንድንወስደው ከፍተኛ ጥቆማና
በአካል በመገኘት እቅዶችን በማስተካከል እርዳታዎችን በስርዓቱ በማከናወን መስዋዕት ያደረጉትን ከሁሉ አስቀድሜ ላስተዋውቅ ይፈቀድልኝ። ኩራና ኩራት ጥሪ የተደረገላችሁ እንግዶች፣ የወረዳው አስተዳዳሪዎች፣ መላ መላ ህብረተሰቡ፣ ወጣት ተማሪዎች፣ ከሁሉ አስቀድሜ በእናንተ መካከል ብቻ መገኘት ሳይሆን ቅዱስና ታላቅ የሆነው ሁሉን የፈጠረ ሁሉን የገዛ አምላካችን እግዚአብሔር ይችን ዕለት ሰዓትና ጊዜ ለዚህ ለተቀደሰ ስራ ባርኮ ስለሰጠን ከሁሉ በፊት ምስጋና አቀርባለሁ። ለማክሰኝት አንደኛ ደረጃ ትምህርት ቤት በተሻሻለና ለወጣት ተማሪዎች አመቺ በሆነ መልኩ ተቀርጾና ተሰርቶ ተግባራዊ ከመዋሉ በላይ ለህብረተሰቡ ለሚመለከተው የመንግስት አካላት በተደረገልን ዝግጅት በተገኛችሁትና በእኔና በልጆቼ አቶ ሜኪያስ ታዬ፣ አቶ መቅደም ዓለም እንዲሁም በሚያስደስትና ሞራል በሚገባ ሁኔታ የተባበሩኝ የወረዳ አስተዳዳሪዎች፣ የትምህርት ቤቱ 6 የተለያዩ ኮሚቴዎች የከበረ ምስጋና አቀርባለሁ። የማክሰኝትን አንደኛ ደረጃ ትምህርት ቤት እንደ አንድ ልማት አድርገን እንድንወስደው ከፍተኛ ጥቆማና በአካል በመገኘት እቅዶችን በማስተካከል እርዳታዎችን በስርዓቱ በማከናወን መስዋዕት ያደረጉትን ከሁሉ አስቀድሜ ላስተዋውቅ ይፈቀድልኝ። አንደኛ ሚኪያስ ታዬ፣ ከሁሉ አስቀድሜ ላመሰግን እወዳለሁ። ይህን ትምህርት ቤት በተመቻቸ ሁኔታ መስራት ብቻ በቂ አይደለም። ይሄ የመጀመሪያው እርምጃችን ነው። አሁን በቀጣይነት የምንሰራው ደግሞ ላይብረሪውን በተሻለና በተሟላ ሁኔታ አዘጋጅተን ለልጆቻችን አረፍ ብለው ብዙ ነገሮችን የሚማሩበት የሚወያዩበት ላይብረሪ ለመስራት ከፍተኛ እንትን አለን። አናስጨርሳቱን ዶክተርን ሞራል እስኪ ባንደዘ ድርግልቻ ለልበል እስኪ እልልበል እጅግ አርገን እናመሰግናለን ይህ ብቻ አይደለም። እኔ ህብረተሰቡን፣ መምህራንን፣ የወረዳ ኃላፊዎችን ጥያቄ አለኝ። ይሄ የምጠይቀው ትብብር እንድታደርጉልን ነው። እነዚህ ወጣት ልጆች፣ ታዳጊ ወጣት ልጆች ነገ ሁላችንም የሚተኩ ነገ ጧት ሐኪም፣ ህግ አዋቂ፣ ኢንጂነር፣ የተለያዩ ደረጃ ይዘው ለሀገራቸው አገልግሎት የሚሰጡትን ወጣቶች የእጅ ጥበብ ለማስተማር አንድ የወርክሾፕ ሴንተር ለመክፈት ሀሳብ አለን። ለዚህ ያንሳል ጉዳኔ መረን ጅጋር ገና መሰግናለን። ይሄ ብቻ ሳይሆን ለዚህ አላማችንና እቅዳችን የምንጠይቀው ህብረተሰቡ እንዲተባበረን ነው። ሁለተኛ ደግሞ በዙሪያው ያሉት
ከፍተኛ የትምህርት ባለሙያዎች የጎንደር ዩኒቨርሲቲ በትምህርት ዲፓርትመንት ኦፍ ኤጁኬሽን ያሉት ሰዎች ይሄን ድርጅት እንዲያሟሉልን ከፍተኛ ትብብር በእናንተም ሆነ በእኛ እንድትረዱን እንድትጠይቁልን እጠይቃለሁ። ህብረተሰቡን በጠቅላላ እሺ፣ ትብብራችን በሞራል ምክንያት እንተባበራለን እንተባበራለን አይደል? ሞራል እስኪ ድምር ይቻለ ሞራል ለማመሰግናለሁ። ሞራል ስትልኝ ባላንስ ስትልኝ